በኦሮሞ ብሔረሰብ አስተዳደር ከ20 ሚሊዮን በላይ የድንና የፍራፍሬ ችግኝ ለመትከል እየተሰራ እንደሚገኝ ተገለጸ የተራቆቱ ተፋሰሶችን በማልማትና በስነ ህይወታዊ ዘዴ በማጠናከር ለወጣቶች የስራ ዕድል እንዲፈጥሩ እየተደረገ እንደሚገኝም የዳዋጭፋ ወረዳ ግብርና ጽፈት ቤት አስታውቋል ኢማም ኢብራሂም ባለፉት አምስት ተከታታይ ዓመታት እንደ ሀገር በተካሄዱት የአረንጓዴ አሻራ መርሃ ግብር አመርቂ ውጤት መመዝገቡ የሚታወቅ ነው በተከታታይ በተሰራው ስራ የተራቆቱ አካባቢዎችን አረንጓዴ ከማድረግ ባሻገር ለበርካታ ወጣቶችም የስራ ድል መፍጠር ተችሏል በያዝነው አመትም ይህንኑ ተግባር ለማስቀጠል በሁሉም አካባቢዎች የችግኝ ዝግጅት እየተደረገ ይገኛል በኦሮሞ ብሔረሰብ አስተዳደር ደዋጨፋ ወረዳም ዝግጅቱ እየተደረገ ነው የሚገኘው በወረዳው የበደኖ ቀበሌ ግብርና ጽፈት ቤት ኃላፊ አሊ መሐመድ በቀበሌው ባለው ሞዴል ችግኝ ጣቢያ ሳይንሳዊ በሆነ ዘዴ በርካታ ችግኞችን እያዘጋጀን እንገኛለን ብለዋል አሁን ላይ ወደ 57 የቅዳችንን ከ85 ፐርሰንት በላይ አዘጋጅተን እንገኛለን እንደ ሙያ እንደ ባለሙያ አንደኛ ችግኝ ዝግጅቱ ሳይንሳዊ በሆነ መልኩ ቀድሞ ተዘጋጅቶ እነዚህ ተባይና በሽታዎች ለፀሀይ ተጋልጠው የተሻለ እድገትና የተሻለ አፈጻጸም እንዲኖረው እየተዘጋጀን እንገኛለን ሁሉም ባለሙያ በሙያ በየሙያ ዘርፉ ዝግጁ ሆኖ እየሰራ ይገኛል ችግ በዛ ልክ በሚታየው መልኩ እየደገፍን እየተዘጋጀንበት ያለበት ሁኔታ ነው ያለው የደዋ ጨፋ ወረዳ የደን ባለሙያ አህመድ ሰይድ በወረዳው ከ56 ሚሊዮን በላይ የሀገር በቀል ና የውጭ ዝርያ ችግኞችን እያዘጋጁ እንደሚገኝ ተናግረዋል እስካሁን ባለው ወደ 56 ሚሊዮን በላይ ችግኞችን እያዘጋጀን ያለንበት ሁኔታ ነው ያለው በተለያዩ አገር በቀልም የውጭ ዝርያዎችንም ጨምሮ ነው እንደዚህ እያዘጋጀን ያለንበት ሁኔታ ያለው ዘንድሮ ላይ ለየት የሚያደርገው ከዚህ በፊት ያልነበሩ አገር በቀል እነ ወይራና ወይባንም ጨምሮ እያፈላን ያለንበትና ና እያዘጋጀን ያለንበት ሁኔታ ነው ያለው ይህም ተከትሎ ትጊ ከማዘጋጀታችን በፊት የተከላ ቦታ ልየታ ስራ ካርታን ጨምሮ የሰራናቸው ስራዎች አሉ በዚህም ወደ 153 ሄክታር ለተከላ ቀድመን አዘጋጅተናል የደዋ ጭፋ ወረዳ ግብርና ጽህፈት ቤት ኃላፊ እንድሪስ መሐመድ በበኩላቸው በወረዳው የተራቆቱ አካባቢዎችን በማልማት የአፈር ለምነትን ከመጨመር ባለፈ ለበርካታ ወጣቶች የስራ እድል እየፈጠረ መምጣቱን ገልጸዋል የመጀመሪያው የአየር ሁኔታ እንዲቀየር ያደርጋል ሁለተኛው የአፈር ለምነት እንዲጨምር ያደርጋል የአፈር ለምነት ይጨምራል ሶስተኛው የመስኖ ውሃ ፖቴንሻል ደግሞ የሚጨምርበት ሁኔታ ይፈጠራል ማለት ነው ስለዚህ በዚህም አዲስ መስኖች የተፈጠሩ የመስኖ አቅም ፖቴንሻላችን እየጨመረ የሚሄድበት ሁኔታ ተፈጥሯል ማለት ነው ሌላው አሁን እንዲሁ ሌላው ጥቅም ደን የተራቆተ ተራራ ወጣቶች የተደራጁ በተለያዩ በማድለብ በንብ ስራ እንዲሰማሩ የሚያደርግበት አጋጣሚ ይፈጥራል ና ከዚህም አሁን ለምሳሌ ጎዳ አካባቢ በርካታ ርሶ ተጠቃሚ የሆኑ ያለበት ሁኔታ አለ የአረንጓዴ አሻራ መርሃ ገብሩ 55 ተፋሳሶች ላይ እንደሚሰራ ገልጸው የጉድጓድ ዝግጅቱም ተጠናክረው ቀጥሏል ነው ያሉት አረንጓዴ አሻራም የቆላ ፍራፍሬ ቡና ና ቆላ ፍራፍሬ የሚባሉሉ እነሱን ጨምሮ ሁለመቶ ሺ አካባቢ በአንድ ቀን ጀንበር መትከል አለብን ብለን ከዚህም ውስጥ በ54 ተፋሰሶች ላይ እንደዚሁም ደግሞ በአጠቃላይ በ1503 ሄክታር መሬት ላይ ለይተን የጉድጓድ ዝግጅት ስራ ምናም የተሰራ ነው ችግር ጓድ እስካሁን ወደ 1 ሚሊዮን 600 ሺ አካባቢ ተዘጋጅቷል አሁን ደግሞ ተጠራክሮች የቀጠለ ያለበት ሁኔታ አለ በስፋት እነዚህን ስራዎች እየሰራ ነው የሚገኙ ማለት ነው በብሔረሰብ አስተዳደሩ ከ20 ሚሊዮን በላይ ችግኝ ለተከላይ የተዘጋጀ እንደሚገኝም ከብሔረሰብ አስተዳደሩ ግብርና መምሪያ ያገኘነው መረጃ ያመላክታል